we are አይባልም are መጥፎ ነገር ነው we are ነው የሚባለው በእኛ ቋንቋ stubborn ነው ወይም stubborn ነው የሚባለው ግን stubborn ነው ትክክለኛ አጠራሩ ዲክሽነሪው ብታይ this guy is stubborn አለችን መምህራችን እና stubborn የሚለውን ጻፊልኝ ስላት s t a r b o b b o somehow እና እናለው በእንግሊዝኛ ለምን ትናገራለህ ለምለኝ ሰው አላማይ ክርስቶስን ማስተዋወቅ እና አንዳንድ ጊዜ ከኋላ ወደፊት ትናገራለህ አንዳንድ ጊዜ ከፊት ወደ ኋላ መናገር የምችልበት የእንግሊዝኛ አወቃቀር ራሱ ስትማር በዩኒቨርሲቲ ደረጃ እኔ በተማርኩበት ስኬል እንግሊዝኛ የሚጻፍበት ወይም የሚነገርበት ደረጃ አለው አራት ወይም ስድስት አይነት ይሄዳል ከኋላ ከመሃል ከፊት ከጎን እንደዚህ አይነት የምታስገባበት አለ